በኢትዮጵያ ውስጥ የኮሮና ቫይረስ መገኘቱ ከታወቀ በኋላ ለመጀመሪያ ጊዜ በአንድ ቀን ከፍተኛ ቁጥር ያላቸው በቫይረሱ የተያዙ ሰዎች መገኘታቸውን የብረተሰብ ጤና ኢንስቲትዩት ማስታወቅ ይታወቃል ባሳለፍነው ሳምንት በአንዱ ቀን ብቻ በተደረገ ምርመራ በኢትዮጵያ በአንድ ቀን ከፍተኛው በቫይረሱ የተያዙ ሰዎች ሀዝ ሊመዘገብ ችሏል በዚህ ምርመራ ከተደረገላቸው አምስት ሰዎች መካከል ሰባት ሰዎች ያህሉ ላይ በሽታው መገኘቱን ኢንስቲትዩቱ ያወጣው መረጃ ያመላክታል ይህ ማለት ከተመረመሩት መቶ ግለሰቦች ውስጥ በአማካኝ 26 ወይም ደግሞ 255 በመቶ የሚሆኑቱ የኮቪድ-19 ቫይረስ ተገኝቶባቸዋል በማለት በማኅበረሰብ አቀፍ የምርመራ ዘመቻ ወቅት እንኳን ይህን ያህል ከፍተኛ ቁጥር እንዳልተመዘገበም እየተነገረ ይገኛል ከዚህ በተጨማሪም በኮቪድ-19 ከፉኛ ታመው በጽኑ ክፍል ውስጥ ክትትል የሚደረግላቸው ሰዎች ቁጥርም ከዚህ በፊት ከተመዘገበው በበለጠ ከፍተኛው ቁጥር ላይ ደርሷል ሰላም ጠና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ በያላችሁበት ሰላም ፍቅር ጤና ተሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል በዛሬው መሰናዷችን አስር የአንድ ቤተሰብ አባላት በጥንቃቄ ጉድለት ሳቢያ ስለተከሰተባቸው የኮሮና ቫይረስ በሽታና ስለ ሌሎች መሰል ጉዳዮች እንነግራቸዋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ሸገሪን ፎን ሼር ላይክ ሰብስክራይብ ኮሜንት በማድረግ ቤተሰብ ያድርጎን ሸገሪን ከአሜሪካ ቤተሰብ ጥየቃ የመጡ ሁለት ግለሰቦችን ጨምሮ አስር የአንድ ቤተሰብ አባላት በጥንቃቄ ጉርለት ሳቢያ እንዴት ለበሽታው እንደተጋለጡ ታሪካቸውን ይናገራሉ አቶ ሰለሞን ድረስ በቅርቡ ነው ከሚኖሩበት አሜሪካ ቤተሰብ ለመጠየቅ ወደ ኢትዮጵያ የመጡት እንደ ማንኛውም ዓለም አቀፍ መንገደኛ ከበረራቸው ዕለት ቀደም ብሎ የኮሮና ቫይረስ ምርመራ አድርገው ነበረ ውጤቱ ነጋቲቭ በመሆኑ ነው ጉዞአቸውን ማድረግ የቻሉት አዲስ አበባ በደረሱ በመጀመሪያዎቹ ጥቂት ቀናት ዘመዶቻቸውንና ጓደኞቻቸውንም አግኝተዋል ኮሮና ቫይረስ የሌለባት የምትመስለው አዲስ አበባ ጥቂት የአፍና የአፍንጫ መሸፈኛ የሚያደርጉት ሰዎች ባይታዩ የተለመደው የኑሮ ሂደት የቀጠለ ይመስላል ይላሉ ሲናገሩም አቶ ሰለሞንም በሚኖሩበት አሜሪካ አስገዳጅ ስለሆነ የሚያደርጉትን የአፍና አፍንጫ መሸፈኛ ጥለው አገሬውን ለመምሰል ጊዜ አልፈጀባቸውም ነበር በጥቂት ቀናት ውስጥ ግን ነገሮች በፍጥነት መቀያየር ጀመሩም። በመጀመሪያ ላይ ከባድ ድካም ነበር የሰማኝ የነበረው ሲሉ የህማቸውን ጅማሬ ይገልጻሉ በመጀመሪያው ቀን ጉዞውና ቤተሰቦቻቸውን ለማግኘት ያደረጉት እንቅስቃሴ ያደከማቸው ቢመስላቸውም ሁለተኛው ቀን ላይ ግን ድካሙ ከሚገልጸው በላይ ሆነም መጀመሪያ ከነበረኝ ድካም እጅግ የከበደ ነበረ ከአልጋ ወርጄ መጸዳጃ ቤት መሄድ ራሱ ፈታኝ ሆነብኝ ሲሉ ሁኔታውን ይገልጻሉ በተመሳሳይ ዘመድ ጥይቃ ከውጭ የመጡት አጎቶቻቸውም ከፍተኛ ድካም ይሰማቸው ጀምሯል ሁኔታው ስጋት ያሳደረባቸው አቶ ሰለሞን ከአጎታቸው ጋር በመሆን ወደ ህክምና ማዕከል በማቅናት ምርመራ ያደርጋሉ ውጤቱ ግን ፍጹም እያልጠበቁት ነበረም ኮሮና ቫይረስ ተገኝቶባቸዋል ከድካም በስተቀር ምንም የተለየ ምልክት ስላልነበረን ኮሮና ቫይረስ ይሆናል የሚል ግምት አልነበረንም ምርመራም እያደረግነውም በአጋጣሚ ነበር ድካሙ እጅግ ከባድ ሲሆን ለተከታታይ ቀናትም የቀጠለ ነበረም አቶ ሰለሞንም ሆኑ አጎታቸው ራሳቸውን በመለየት የጤናቸውን ሁኔታ መከታተል ጀመሩ ውጤቱ ከታወቀ በኋላም ከእርሳቸው በላይ ያስጨንቃቸው የአጎታቸው ሁኔታ ነበር የአጎታቸው ሁኔታ ያሳሰባቸው ከእድሜያቸውና ካላቸው ተጓዳኝ ህመም የተነሳ ነበረ የተለያየ ክፍል በመሆናችን ያለኝን አቅም ሰብሰብ አድርጌ እሱ አጎታቸውን ማለት ነው እሱ ያለበትን ሁኔታ እጠይቃለሁ ይላሉ ድካሙ እየጨመረ የሚወስዱት ምግብ እየቀነሰ ሄዶ ምግብም ሆነ ውሃ መውሰድ የማይችሉበት ደረጃ ላይ ደረሱ ይህ ደግሞ ሌላ ችግር ሆንም የምንበላውም ሆነ የምንጠጣው ነገር ሙሉ በሙሉ ይወጣ ነበረ ሲሉ ሁኔታውንም ያስታውሳሉ የምንወስደው ነገር ሙሉ በሙሉ ስለሚ ጣ በሽታውን ለመቋቋም እንዲረዳን ምግብም ሆነ ማስታገሻ መድኃኒቶችን ለመውሰድ ባለመቻላችን ከቀን ወደ ቀን እየተዳከምን ሄድን ሲሉ ሁኔታውን ያስታውሳሉ እኔም ሞንኩኛ ጎቴ ከመዳከማችን የተነሳ መቃጀት ጀመርን አንዳንዴ በእውን የማይመስሉ ነገሮችን እንመለከታለን ከመተኛት ውጪ ምንም ማድረግ ጉልበትም አልነበረንም ሲሉ ረጅሙን ሰዓት በእንቅልፍ እያሳልፉ እንደነበርም ይናገራሉ ከህክምና ባለሙያተኞች በተነገራቸው መሰረት ቤት ውስጥ ሆነው በምግብ ምትክ ጉልኮስ እንዲሰጣቸው ተደረገ በዚህ መልኩ ከቫይረሱ ጋር ትንቅንቅ ያዙና ተነበቱም ብዙም ሳይቆይ ግን ታናሽ ወንድማቸው የማያቋረጥ ሳል እንዳለበት በማወቃቸው እንዲመረመር ይጠይቁታል ወንድሜን እኔም አጎታችንም ኮሮና ቫይረስ እንዳለብን ከማወቃችን ከሁለት ቀናት በፊት አግኝተ ነው ሳል ስለጀመረው ምርመራ እንዲያደርግ ብንመክረውም ጉንፋን ነው የሚል ምላሽ በመስጠት ሳይመረመር ይቀራል። የወንድማቸው ሳል ግን እንደዚህ ቀደሙ ቀላል የሚባል ባለመሆኑና የድካም ስሜት በማሳየቱ ምርመራ አደረገ በውጤቱ ቫይረሱ እሱም ላይ ተገኘ በቀናት ልዩነት ሶስተኛው የቤተሰብ አባል በኮሮና ቫይረስ ተያዘ ማለት ነው በዚህ ወቅት እናቶ ሰለሞን ጤናቸው መሻሻል የጀመረበትና አሁን እንደማንሞት እርግጠኛ ሆነን እያሉበት ጊዜ ነበረ ምግብ በመጠኑም ቢሆን ይመገባሉ ውሃ ይጠጣሉ ማስታገሻ መድኃኒቶችንም መውሰድ ጀምረዋል ከአምስት ቀናት በፊት አብዛኞቹ የቤተሰባቸው አባላት ተሰባስበው ስለነበር ሁሉም እንዲመረመሩ ይደረጋል ቤተሰቡ በነበረው ስጋትና ንክኬ ምክንያት ሁሉም ቢመረመር ለጥንቃቄ እንደሚረዳ በማሰብ ወደ ሀያ የሚጠጉ የቤተሰቦቼ አባላትና ከእኛ ጋር ግንኙነት የነበራቸው ሰዎች በሙሉ በተለያዩ ቀናት ተመረመሩ ሲሉ ይናገራሉ ነገር ግን ከአቶ ሰለሞንና አጎታቸው ጋር ግንኙነት ኖሯቸው ለምርመራ ፈቃደኛ ያልሆኑም ነበረ እስካላመመኝ ወይንም ደግሞ ምልክት እስካላየው ስለምን እመረምራለሁ የሚል ነገር ነበረ የሚያነሱላቸው በዚህ መካከል የአንደኛዋ እህታቸው ውጤት ኮቪድ-19 እንዳለባት የሚያመላክት ነበረ በዚህም ወረርሽኙ የተገኘባት አራተኛ የቤተሰቡ አባል ሆና አረፈችው ምንም ምልክት ያላሳየች የመጀመሪያዋ የቤተሰባችን አባል ሆነች ሲሉ ይናገራሉ እህታቸው ተጓዳኝ በሽታ ስላለባት ስጋት ቢፈጠርባቸውም ምንም ሆነ ምልክት ግና ሳይታይባት ቀጠለች የተመረመሩት የቤተሰቦቻቸው አባላት ቀስ በቀስ ሲመጣ ቫይረሱ ያልተገኘባቸው እንዳሉ ስንረዳ በትንሹም ቢሆን ጭንቀታችን ቀለል አድርጎት ነበረ ከቀናት በኋላ ግን ያልተጠበቀ ውጤት መጣ ሲሉ ይናገራሉ እኔና ጎቴ ተመርምረን ውጤት ባወቅን በሳምንቱም ሌላኛው ወንድሜ በኮሮና ቫይረስ መያዙ ተነገረው ከወንድሜ በተጨማሪም ሚስቱና ልጆቹም መያዛቸው አስደንጋጭ ነገር ነበረ ይላሉ አቶ ሰለሞን ይህም በቤተሰቡ ውስጥ በኮሮና ቫይረስ የተያዙ ሰዎችን ቁጥር ወደ ዘጠኝ ከፍ አድርጎታል አስደንጋጩ ነገር ታዲያ እና ሙና ከሰጡ በኋላ ለአራት ቀናት ያህል ውጤት ባለመድረሱ የተለመደውን የዕለት ተዕለት እንቅስቃሴ ሲያደርጉ ነበር የሰነበቱት። ውጤቱ ሲዘገይ የተለመደውን እንቅስቃሴን ቀጥዬ ነበረ ይላሉ የአቶ ሰለሞን ወንድም የሆኑት አቶ ሲሳይ ቤተሰቦችን በተደጋጋሚ አግኝቻቸዋለሁ ሥራ ቦታ ላይ ለአንድም ቀን ሳልዛነፍ ተገኝቻለሁ ባለቤቴም እየሰራች ነበረ ሦስቱም ልጆቼ አንድም ቀን ከትምህርታቸው አልቀሩም ነበር ሲሉ ይናገራሉ በዚህ ምክንያት የኮሮና ቫይረስ ምርመራ ያደረጉ ቤተሰቦቻቸው በሶስት ቀን ልዩነት በድጋሜ ናሙና ለመስጠት ተገደዱ የምርመራ ውጤት መዘግየት ቤተሰቡ ድጋሜ እንዲመረመር ከማስገደዱም በተጨማሪም አገርንም ዋጋ የሚያስከፍል ነው ይላሉ አቶ ሲሳይ ሁኔታው ለቫይረሱ መስፋፋት ያለውን ሚና በመግለጽ ውጤቱ ከታወቀ በኋላ የአቶ ሲሳይ ቤተሰብ አባላት ምንም ምልክትም ሆነ ህመም ሳይኖራቸው ራሳቸውን ለይተው ቆይተዋል የመጀመሪያዎቹ ቀናት አካባቢ ስጋት ነበረብን ልጆቼን ቢያማቸውስ ባለቤቴስ ብትታመም እያልኩ እጨነቅ ነበረ ከራሴ በላይ የእነሱ ሁኔታ እያሳስበን ነበር ይላሉ የህክምና ባለሙያተኞች በየጊዜው እየደወሉ ያለንበትን ሁኔታ ይጠይቁን ነበር ለሁለት ሳምንት ራሳችንን ለይተን ከቆየን በኋላ ወደ መደበኛ ኛው ህይወታችን መመለስ እንደምንችል ተነገረን ሲሉም ይናገራሉ መዘናጋት ያስከትለው ጥንቃቄ ጉድለት ህይወት በተለመደው መንገድ ቢቀጥልም ኮሮና ቫይረስ ኢትዮጵያ መግባቱ በተገለጸ በመጀመሪያዎቹ ወራት የነበረው ጥንቃቄ ቀርቶ ሁሉም በተለመደው አኗኗር መቀጠሉ ምክንያት እንደሆነም እንደሚጠምረው ገልጸዋል እሳቸው ሆኑ ዘመዶቻቸው ለውራት ያደረጉትን ጥንቃቄ በማላላት የተለያዩ ዝግጅቶች ላይ ሲገኙ ነበረ ከቤት ውጭ የአፍና የአፍንጫ መሸፈኛ ጭንብል ያደረገውም ያላደረገውም ቤት ሲደርስ አውልቆ ይቀላቀላል ይህም ሲጠነቀቅ የዋለውን የቤተሰብ አባል ተጋላጭ እንደሚያደርግም በመጠቁም አቶ ሲሳይ ቤተሰቦች ራሳቸው ለይተው በቆዩበት ጊዜ ሌላ የቤተሰቦቻቸው አባልም በኮሮና ቫይረስ መያዛቸው ተረጋግጧል ሁለት ሳምንት ባልሞላ ጊዜ ውስጥ በኮሮና ቫይረስ የተያዙ አስረኛው የቤተሰብ አባልም ሆኑና አረፉት መልካም የሚባለው ነገር ከአስሩ የቤተሰቡ አባላት መካከል ሰባቱ ምንም ምልክትም ሆነ ህመም ያልነበራቸው መሆናቸው ነበረም ሶስቱም ቢሆኑ መካከለኛ የሚባል ህመም አሳይተዋል ወደ ጤና ተቋም የሚያስኬድና ቤት ውስጥ የሚደረግ ጥንቃቄና እንክብካቤ ብቻ የሚያስፈልገው አይነት ነበረ ወደ ኢትዮጵያ ለሶስት ሳምንት የመጡት አቶ ሰለሞንና አጎታቸው በኮሮና ቫይረስ ምክንያት አብዛኛውን ጊዜ በአንድ ክፍል ተለይተው እንዲቀምጡ አስገድዷቸዋል ቫይረሱ እንዴት ቤተሰብ ውስጥ እንደገባና እንደተሰራጨ የምናውቀው ነገር የለም የሚሉት አቶ ሰለሞን የተለያየ ግምት ቢኖረንም እርግጠኞች ግን አይደለንም ሲሉ ተናግረዋል እርግጠኛ የሆኑት ወረርሽኙ በሰዎች ቸልተኝነትና የጥንቃቄ ጉድለት በፍጥነት እየተሰራጨ መሆኑንና ብዙዎች ሕይወታቸውን እስከ ማጣት መድረሳቸውን ነው ሲሉ ይናገራሉ ያለማስክ መንቀሳቀስ እዚህ ተለምዷል የህዝብ ማመላለሻ ተሽከርካሪዎች ትርፍ ጭነው ሲሄዱ እየተመለከትኩ ነው ንግድ ቦታዎችና አገልግሎት ሰጪ ተቋማት ወደ መደበኛ እንቅስቃሴያቸው ተመልሰዋል ተማሪዎች የአፍና ፍንጫ መሸፈኛ ጭንብል አድርገው በፈረቃ እየተማሩ ቢሆንም ከትምህርት ቤት ውጪ ያለው ጥንቃቄ ግና እጅጉን አነስተኛ ነው አንዳንዶችም የአፍና ፍንጫ መሸፈኛ ጭንብል በአግባቡ ከመጠቀም እጃቸው ላይ ሰክተው ሲንቀሳቀሱ ሳይ ቫይረሱ በምንድን ነው የሚተላለፈው እንዲ የሚል ጥያቄም ይጨርብኛል ሲሉ ትዝታቸውን ያስቀምጣሉ ለሁለት ሳምንት ያህል በኮሮና ቫይረስ ተይዘው የነበሩት የአቶ ሰለሞንና አስር ቤተሰቦቻቸው አሁን አገግመው ከቫይረሱ ነፃ መሆናቸው ተረጋግጧል በእርግጥም እነዚህ ሰዎች እጅጉን እድለኞች ናቸው ከአንድ አስር ከሚሞላ ቤተሰብ ውስጥ አንዳቸውን በሕይወት ሳያልፉ መትረፋቸው አሁን ካለው ሁኔታ ጋር ሲተያይ እጅጉን እድለኞች ናቸው ያስብላል አንድ የትህታቸው ግን አሁንም የጀምራት ሳል አልፎ አልፎ ቢሆንም ሄድ መለስ ይልባታል አቶ ሰለሞን ዘመድ ለመጠየቅ ላለባቸው የግል ጉዳይና ለእረፍት በሚል ወደ ኢትዮጵያ ያደረጉት ጉዞ በቫይረሱ ምክንያት ብዙ መስተጓጎል ፈጥሮባቸዋል ከቅዴ ብስተጓጉልም የከፋ ጉዳት ሳይገጥመን ከቫይረሱ ነጻ በመሆናችን እድለኝነት ይሰማኛል በየለቱም በቫይረስ የሚያዙ ሰዎች ቁጥር መጨመሩ እጅጉን አሳሳቢ ሆኖብኛል ሲሉ ይናገራሉ ቀጥለውም ህዝቡ ጥንቃቄ ትቶ ወደ መደበኛ ህይወቱ መመለሱ ይበልጥ ችግሩን ያስፋፋል ሲሉ ያስጠነቀቃሉ ስለዚህ አሉ ስለዚህ ህዝቡ ቸልተኝነቱን መጠንቀቅ አለበት በመጨረሻም አቶ ሰለሞንና አጎታቸው እንዳመጣጣቸው ወደ አሜሪካ ለመመለስ የኮሮና ቫይረስ ምርመራ አድርገው ውጤቶቻቸውን ተቀብለው ውጤታቸውም ነጻ የሚል መረጃን አሳይቷቸዋል የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች አብራችሁን ስለቆያቸው ከልብ አድርገን እናመሰግናለን እናንተም ባላችሁበት ረቀቶቻቸውን እየጠበቃችሁ እጆቻችሁን እየታጠባችሁ አፍና አፍንጮቻችሁንም እየተከላከላችሁ ይህንን የቀን ቅዝምዝም ታልፉት ዘንድ ከወዲሁ እናሳስባለን ስለነበረን ቆይ ኢንፎ አዳዲስ ወቅታዊና ተአማኒ ሆኑ መረጃዎችን ያገኙበታል በሳል ፖለቲካዊ ትንታኔዎችንም ያደምጡበታል ሰብስክራይብ በማድረግ ቤተሰብ ይሆኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሶ የደውል ምልክቷን ይጫሉ ውዴታውን ለመግለጽ ላይክ ሀሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጎ አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ ሸገር ኢንፎ